ማሪዮ ወይዬ ከማጋሩም ተው አንዲት ሁንአንተ የሚባል ሰው ፈልጌ ነው የመጣሁት እንትል ተሳስተ ነው መሰለ ሁኔ ሁኔ ማን ነው ምንድነው እዚህ የምታረገው ደሞ ማናት እሷ ማነሽ አንቺ ምንድነው የምታወሪ አንቺ ራስሽ ማነሽ ሁኔ ይቀለድክ ነው ማሪዮ ከማጋሩም ተው አንተ ጋር ነው ማውራው እንዴ ትቀልዳለህ እንዴ ምንድነው እዚህ የምታረገው እንዳላወቀ የዮንክ ድራማ እየሰራ ነው ምንድነው ምንድነው እዚህ የምታረገው የኔ ይቀጣፋሽ ይሆናል በቃ ሁኔ ስካውንት ታናግረኝ እየጠበቅኩ ነው አለበለዚያ ፖሊስ ይዤ ነው የምመጣው ተናገር አልገባኝም ምን የተፈጠረ ነገር አለ ለምንድነው ፖሊስ ዘሽ የምትመጪው እንደማትወጂኝ ያውቃሉ ግን ነገርን ሳልመረምር በጭፍን የምቀበል ሰው አይደለሁም ምናልባት ክፉ ነገር ብቻ ማስብ ሰው ልሆን እችላለሁ እና እድሜ ልክ ይፈረድብሃል እያልከኝ ነው ያው ትልቅ ኃላፊነት ላይ ያሉ ሰዎችን አስቸገር ስለነጠቅ ነው ምን ወከኔ የምጠብቀው ፖሊስ ተጨማሪ ማስረጃዎችን ለማሰባሰብ የጠየቀው የጊዜ ቀጠሮ ተፈቅዶለታል ስለዚህ እኛ ደግሞ የተሰጠውን ጊዜ መጠቀም አለብን አስቸጋሪ ፈራመላል አቤት እኔ ምልሽ እንደው ምን ብታስቢ ነው ለአንዲት ወፍ ዘራሽ ድርጅቱን እንድታስተዳድር የሰጠሽው እ ንገሪኝ ቤቱን የማንም መፈንጫ ልታደርጊ ነው ሐሳብሽ እኔም እኮ ያልኩት ይሄን ነው በገዛ ሀብታችን እየለመንን ነው የምንኖረው አሁን እነኚህ እኔ መሳሰሉ ልጆች ቤት ውስጥ ይያሉ ያችን ባዳ የታባቷን ሳውቀሻት ነው ሰላም እንዴት ነሽ? አንዳንድ ጥያቄዎችን ልጠይቅሽ ነበር ፈቃደኛ ከሆንሽ እባክሽ። በሁንአንተ ግድያ ላይ እጅሽ አለበት ይባላል ስለዚህ ምን ታያለሽ ወይዘሮ አደይ? እንዴት በሳት እንደዚህ አይነት ጥያቄ ትጠይቃላችሁ? የባለቤትሽ ገዳይ አቤል እንደሆነ ያወቅሽ እንዴት ለአቤል ጥብቅና ቆመሽ ትከራከሪያለሽ? አንድ ሰው እንዴት ካምፓኒን የሚያክል ነገር በሰርጉም በሞተበት ለት ማግስትም ለውርስ ሊያስተላልፍ ይችላል? አረባካችሁ እናንተ ሰዎች ታቡ? ወይዘሮ አደይ ከአቤል ጋር የነበረሽ ፍቅር ግንኙነት ለምን ያህል ጊዜ ቆየ? የትጋቡ ነበርም ማሰባችሁ ነበርም ይባላል። ምን ታያለሽ? በስርዓት እንኳን ሀዘኑ ታጨርሽ ውጭ መታየትሽ ትክክል ነው ብለሽ ታስቢያለሽ? ግን ያው ላይ እጅሽ ሊኖርበት እንደሚችል ያስጠረጥርም ብለሽ ታስቢያለሽ? ሁንአንተ እንደሞተ በምን እርግጠኛው? ሁንአንተ አልሞተም አለ። ምን ያልሽ ነው አደይ? ሁንአንተ አልሞተም ያልሽ ነው? አዎ በህይወት አለ። ምን ከፈረስ መጥጣሃል? ጠየቃችሁ ይመለስኩላችሁ።